እሺ እንደምንከረማችሁ የፊውቸር ኮንሰልቲንግ ቻናል ተከታታዮች እንኳን በደህና መጣችሁ። እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተም ሰላማችሁ በያላችሁበት ብዝት ተረፍረፍ ይበልልኝ። ዛሬ ቃል እንደገባሁላችሁ የሚቀጥለውን የዩቲዩብ አከፋፈት የዋተርማርክ አሰራር ይዤላችሁ መጥቻለሁ። ዋተርማርኪንግ እንዴት አድ እንደምናደርግ ሴቲንጋችን ላይ ዛሬ በዚህ ቪዲዮ የምናየው የሚሆነው ዋተርማርኩን የምናዘጋጀው ባለፈው ተምብኔላችንን የሰራንበት ቻናል ላይ ነው የሚሆነው ማለት ነው። ይህንን ቻናል እኔ ከሆሜ ላይ አስነስቼው ነው ወደዛ ይሄድ ነው። እናንተም ባለፈው ከገፈታችሁት በኋላ ወይም ከተጠቀማችሁት በኋላ አንድ የካንቫን ከተጠቀማችሁ ወይም ደጋግማችሁ ስትጠቀሙ ሆማችሁ ላይ በራሱ ጊዜ ሴቭ የሚሆነው በርግጥ ብራውዘርሳችሁ የሚወስን ቢሆንም ክሮም የምትጠቀሙ ከሆነ በብዛት ክሮም አብዝታችሁ የምትጠቀሙትን ነገር ሆም ላይ ያደርግላችኋልና ምናልባት ሆም ላይ የማያደርግላችሁ ከሆነ እዚህ ጋር መጣችሁ እቺን 3 ነጥብ ወይም 3 ዶት ወደ ታች እንደዚህ ቨርቲካል ያለችው እሷን ነክታችሁ ቡክማርክ ብላችሁ ቡክማርክ ዚስ ታብ ብላችሁ እንደ ቡክማርክ አስቀምጣችሁ ለሌላ ጊዜ ከቡክማርካችሁ ላይ ደጋግማችሁ በከፈታችሁ ቁጥር ሆማችሁ ላይ ሴቭ ሆኖ ይቀመጣል ማለት ነው። እሺ ለዛሬ እንግዲህ ዋተርማርክ ይሆናል የምናዘጋጀው ማለት ነው። ይህንን ቪዲዮ ከወደዳችሁት ላይክ ማድረግ እንዳትረሱ፣ ሼር ማድረግ እንዳትረሱ፣ እንደውም ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ ነው የምመክራችሁ። በተከታታይ የምለቃቸውን ቪዲዮዎች እንዳያመልጣችሁ ቤተሰብ እየሆናችሁ ሰብስክራይብ እያደረጋችሁ እንድትቀላቀሉ መክራችኋለሁ። አዲስ ታብ እንከፍትና ዩቲዩብን እናስነሳለን። እዛ ጋር አንዳንድ ነገሮችን አይተን እንመለሳለን ማለት ነው። ዩቲዩብን ካስነሳን በኋላ ወዴት ነው የምንሄደው? ያው እንደተለመደው ወደ ሴቲንጋችን ነው የምንሄደው ማለት ነው። እዚህ የራሳችንን ቻናል ክሊክ እናደርግና ዩቲዩብ ስቱዲዮ ላይ እንገባለን። ይሄ እንግዲህ ዋተርማርክ ነው። እዚህ ጋር የተዘጋጀ ዋተርማርክ ወይም እኔ አዘጋጅቼ ያስገባሁት ዋተርማርክ ነው። ይሄንን ዋተርማርክ ነው ለእናንተም የምናስገባው ማለት ነው። እሺ ያው እኔ ዋተርማርኪን ኦልሞስት ስለጫንኩት ነው። እዚህ ጋር ሳይዙን ለናይ አልቻል ነው። የዋተርማርክ ሳይዝ የሚለው 150 ነው ዩቲዩብ የሚፈቅደው። ነገር ግን እኛ ትንሽ ከፍ አድርገን እንነሳና ዩቲዩብ በሚቀበለው ሳይዝ ራሱ ይቀበለዋል ማለት ነው። የዩቲዩብ ስታንዳርድ ዲዛይኑ ግን 150 በ150 ነው። እንደ ሁሉ ጊዜውም እዚህ ጋር ካንቫ ላይ የራሳችንን ዲዛይን ነው ክሬት የምናደርገው። ክሬት ዲዛይን የምትለዋን የባለፈውን ቦታ እንጫናለን። ከስተም ሳይዛውን ያመጣልኛል ማለት ነው። ስለዚህ ይሄንን እስኪ 800 በ800 ፒክስል ልግባ። ይሄን ኤሪያ ፈጥሬ ገባው። ይሄ ወርክ ኤሪያ ነው። ይሄ ነው ሳይዜ 800 በ800 ስኩዌር የሆነ ነገር ነው። ስለዚህ ምንድነው ማድረገው? አጭር ነገር ነው እዚህ የምንሰራው ማለት ነው። አንድ ባክግራውንድ ልፍጠር፣ ቀለል ያለ ባክግራውንድ ልፍጠር። ምንድነው ማድረግ ያለብኝ? አንድ ሬክታንግል እስኪ ይሄን ሬክታንግል ላስቀምጥ እዚህ። እቺንም ወደዚህ ልሳባትና እዚህ ላስቀምጥ። እሺ ይሄንን ከለር ልቀይረው አይደል? በምን ልቀይረው እስኪ? ይሄ ይሁን። ያው እኔን ከለር ስለምወድ ነው። እና ቴክስት ላስቀምጥ። አንድ ቴክስት አስገባ። ሰብስክራይብ ልበል።
ሰብስክራይብ አልኩኝ። እሺ እችን ትንሽ ወደዚህ ላስጠጋና ምንድነው የምናደርገው? እንትናችንን አፕሎድ እናደርጋለን። እቺ አፕሎድ የምትል ቦታ ላይ የራሳችንን ሎጎ ያዘጋጀነውን ሎጎ እዚህ አፕሎድ እናደርጋለን። በእርግጥ ሎጎና ቻናል አርትን በኢሉስትሬተር እናዘጋጃለን ብያለሁ። ሎጎና ቻናል አርት ከጫንም በኋላ ነው ወደ ዋተርማርክ የምንገባው ማለት ነው። ያው የዋተርማርክ ጥቅሙ ባለፈው እንደነገርኳችሁ መላ ቪዲዮአችሁ ላይ በአጭር ሰብስክራይብ ማድረጊያ ሆኖ የሚቀመጥ ነው። ሰው ቪዲዮአችሁን እያየ እዛ ቪዲዮአችሁ ላይ የሰብስክራይብ በተን አለ። ያንን የሰብስክራይብ በተን ክሊክ አድርጎ ቀጥታ እናንተን ሰብስክራይብ እንዲያደርግ የሚያደርግበት መንገድ ነው የዩቲዩብ ማለት ነው። ስለዚህ እኔ ኖርማሊ የምጠቀመውን ሎጎ አስገባና ይሄ ሎጎ እዚህ ይቀመጣል ማለት ነው። በተቻለ መጠን ነገሮችን ሴንተር ላይ ለማድረግ እሞክራለሁ። በኋላ እዛ ሲሄድ እንዳያስቸግረኝ ይሄን ሳይዙን እየቀናነስኩ በተቻለ መጠን ሴንተር ላይ ለማድረግ እሞክራለሁ። አሁን ሁሉን ነገር ሴንተር ላይ አድርጌያለሁ ማለት ነው። በቃ እቺ ናት ቻናል አርት ማነው ሶሪ ዋተርማርክ ማለት። ይሄንን ዋተርማርክ ሴቭ እናደርጋለን። ዳውንሎድ አድርገን በፒኤንጂ መልክ ይወርድልናል ማለት ነው። ወርዶልኛል። ይሄ ወርዶልኛል ማለት ነው። ቀጥታ ምንድነው ማድረገው? ወደዚህ ወደ ቻናሌ ይመጣና እዚህ ጋር እጭናለሁ ማለት ነው። አሁን እኔ ስላለኝ ነው እንጂ ባይኖረኝ ኖሮ ቀጥታ አድ ምትል ነው የሚያጋጥመኝ ማለት ነው ዋተርማርክ። በተረፈ ምንም ማድረግ እንችላለን። እቺን ትንሽ ጠጋ እናድርገው። የዚህ ሳይዝ ትንሽ እንቀንስና ጠጋ አድርገን እቺን ሰብስክራይብ የምትለዋን እናጥፋና ምን ማድረግ እንችላለን? ቀጥታ የዩቲዩብን ሎጎ ማድረግ እንችላለን። ምንም ሰብስክራይብ ምናምን ብለን መጨናነቅ አያስፈልግም። በቃ ይሄ ነው ማለት ነው። እስኪ ይሄንን እናወርዳለን። ካልሆነም እንደውም ይሄን የራሴን አርማ አጠፋና እቺን አድርጌ ትንሽ ከፍ ላድርጋትና ሴንተር ላይ ብቻ ተቀመጥ። ዛሬ እንደውም በዚህ ቀይሮ ላሳያችሁ። ይሄንን ላውርደው ወደ ስልኬ። ያ እንደምታዩት ወርዶልኛል። አሁን ቀጥታ መጣው እዚህ ቻናሌ ላይ። ስለዚህ እናንተ ስትጭኑ ከአዲስ ስለሆነ የምትጭኑት እናንተ አድ ነው የምታደርጉት። አድ ዋተርማርክ ነው የሚላችሁ። ለኔ ግን ቼንጅ ነው የሚሆነው። ቼንጅን ክሊክ አድርግና ወዴት ነው የሚሄደው? ወደ ዳውንሎድ ነው የሚሄደው ማለት ነው። ምክንያቱም እዚህ ዳውንሎድ ላይ ነው አውቶማቲካሊ የሚያስቀምጠው። እቺ ናት ማለት ነው። እንግዲህ አሁን ያመጣዋት ቀጥታ እሷን አድ እንዳደርግ ይገኛል። ያው እንደምታዩት ሳይዙን እየለካልኝ ነው ያለው። እኔ ግን እንደዚህ አድርጌ በመፈልጋት ልክ ብቻ መውሰድ እችላለሁ። በቃ እቺ ናት የሰብስክራይብ በተን። ስለዚህ አንድ ሰብስክራይብ የባለፈው ሎጎ ያለበትን ቀይሬ ይሄን አድርጌያለሁ ማለት ነው። አሁን ፐብሊሽ ብሏል። ከዚህ በኋላ የምለቃቸው ቪዲዮዎች እንዳለ ምን ይሆናሉ ማለት ነው? ሙሉ ለሙሉ
በዋተርማርክ የታጀቡ ነው የሚሆኑት ማለት ነው። ቪዲዮ የተጫወቱ እስኪያልቅ ድረስ ዋተርማርክ ይቀመጣል ማለት ነው። ያንንም የምትመርጡት እናንተ ናችሁ። አሁን እዚህ ጋር ምን ያስመርጠኛል? the watermark will appear on your video in the right hand corner of the video player ይላል። በራይት ሃንድ ኮርነር ላይ መጨረሻ ላይ እዚች ግርጌ ላይ እቺ ምልክት ትቀመጣለች ነው እያለ ያለው። መቼ ይቀመጥ? ዲስፕሌይ ታይም ሰጥቶናል። ኢንድ ኦፍ ዘ ቪዲዮ ወይም ቪዲዮ ሊያልቅ ሲል ይቀመጥ። ከስተም ስታርት ታይም ወይም እኛ ራሳችን እቺ ዋተርማርኳ የምትወጣበትን ሰዓት ቪዲዮአችን እየተጫወተ እያለ ወይም አንድ ሰው ቪዲዮአችንን ከፍቶ እያየ እያለ እቺ ዋተርማርኳ የምትወጣበትን ከስተም ሳይዝ ራሳችንን እናስገባ ወይስ መላ ቪዲዮ ላይ ዋተርማርካችን ትኖር ነው የሚለው። በብዛት ሰው የሚጠቀመው ኢንታየር ቪዲዮ የሚለው ነው። ያ ደግሞ ጥሩ ነው። መላው ቪዲዮአችሁ ላይ ሰው ቪዲዮአችሁን ከከፈተበት አንስቶ ቪዲዮአችሁ እስከሚያልቅ ድረስ ያለው ዋተርማርካችሁ ቢኖር ጠቃሚ ነው። ምንም ጉዳት የለውም። አንደኛ የሚሸፍነውን ቦታ የለም። ሳይዟን በጣም ትንሽ ስለሆነች እዚህ ጠርዝ ላይ ነው የምትቀመጠው። በቀላሉ ሰው እሷን ክሊክ ሲያደርግ ዩቲዩብ አውቶማቲካሊ የእናንተን የዩቲዩብ ሊንክ አድ ስለሚያደርግ ሰው እናንተ ነው ሰብስክራይብ ወደሚያደርግበት ነውና የሚገባው። እንደዛ ማድረጉ ጠቃሚ ነው ብዬ ነው የማስበው። መላ ቪዲዮ ላይ ቢቀመጥ ጥሩ ነው። እንዳልኳችሁ እንግዲህ ቻናሌን ሰብስክራይብ አድርጉልኝ። እንዳያችሁት አዲስ ቻናል ነው። ገና 4 ሰብስክራይበር ያለው ቻናል ነው። ከከፈትኩኝ ኦልሞስት 7 ቀኑ ነው። ከዛሬ ጋራ 6ኛ ቪዲዮዬን እየጫንኩ ነው። ይህም ከዩቲዩብ አከፋፈትና አንዳንድ አዝናኝ መረጃዎችና ጠቃሚ መረጃዎችን እየጫንኩ ነው። ከዚህ በኋላ እንግዲህ በሶፍትዌር የመመጣ ይሆናል ማለት ነው። ከዚህ ቀጥሎ የምለቃቸው ቪዲዮዎች ሶፍትዌር ነክና መዝናኛ ነክ የሆኑ ቪዲዮዎች ነው የሚሆኑት። ዩቲዩብ አከፋፈትን እየጨረስን ነው ያለነው። የቀረን ከዩቲዩብ አከፋፈት ላይ 2 ነገር ብቻ ነው፣ ቻናል አርት እና ሎጎ ዲዛይን ማለት ነው። እሱን ደግሞ ቃል እንደገባውላችሁ አዶቤ ኢለስትሬተርን ከመጀመሪያው እስከ መጨረሻው እያየ ነው። መጨረሻ ላይ ሎጎ እና ቻናል አርትን ዲዛይን አድርገን የምንጨርስ ነው የሚሆነው ማለት ነው። ሎጎ እና ቻናል አርትን በዛ መልኩ እናያለን ነው ብዬ ቃል የገባውላችሁ። ኦልሞስት ቻናሌን ሰብስክራይብ እያደረጋችሁ እንድትጠቀሙ እመክራችኋለሁ። ወደፊት በጣም ብዙ ነገሮችን የምሰራ ይሆናል። እናንተን የምሰራው ነገር እንዳይመልጣችሁ ቪዲዮ በጫንኩ ቁጥር ወደ እናንተ እንዲደርስ ሰብስክራይብ ብላችሁ የኖቲፊኬሽን በተኗን መጫን እንዳትረሱ። በጣም ጠቃሚ ቻናል ይሆንላችኋል ማለት ነው። በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ሁኑልኝ። ሰላማችሁ በያላችሁበት ብዝት ይበልልኝ። በሌላ ቪዲዮ እስከማገኛችሁ የምትናፍቁኝ ነው የሚሆነው ማለት ነው። በዚሁ እጨርሳለሁ ይሄንን ቪዲዮ። ሰላም ሁኑልኝ። ቻው።